የዛጊራ ሃይቅ ሜጃ መንገዱ በዚህ ነው። ሻቹ ሉል ምን ሆነ ነው? ለምን እዛ ያያችሁት ቤት አታድሩም? እና ሲነጋጋት ይደርላችሁ። እዚህ ነው ቤት ውስጥ ምን ተሰራለች? ማን ነው? ዳክ የምታስተሳሰው ነገር አለ? ስሚ እርግጠኛ ነኝ አቢ ያ ሰው ያጋጣሚ አይደለም። እያንዳንዱ ደቂቃ ሞት ሞት ነው እየሸተተችን ያለው። እግዚአብሔር ከዚህ ይጠብቀና የሆነ መንፈስ አለ ወጣት አለ። አቤል ምን አይነት ቦታ ነው ግን ይዘህ ነው የመጣው? እንዴት ይሄን ሳታውቁ መጣችሁ? እኔ እዚህ ቦታ ምንም የተመቸኝ ነገር የለም። አብሎ ሲጫወት ምን ነበር እስካሁን? ያማን ነው ጥሩ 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 ጥሩ